እግዚአብሔር ስም የተመሰገነውን ፓስተር እጅጋር ጌ ስለዚህ ጊዜ እግዚአብሔርን አመሰግናለሁ አንተንም ባለቤትህንም ይችን ቤተክርስቲያን ለመባረክ ምክንያት ስለሆኑን ከዚህ ቦታ ላይ እግዚአብሔር ምንጭን ስለከፈተ የእግዚአብሔር ስም የተመሰገነ ይሁን እግዚአብሔር ድንቅ አምላክ ነው አምላካችን ብርቱ አምላክ ነው ይህች ጊዜ የእግዚአብሔር ቀን ነች የእግዚአብሔር ሰዓት ነች በዚህችም ሰዓት እግዚአብሔርን እናመሰግናለን የእግዚአብሔር ክብር በእኛ በመካከላችን ስላለ ስሙ የተባረከ ይሁን ብዙ ስለምጽፍ አይ ቲንክ የትጋ እንዳለ ጠፋኝ እሺ አግኝቻለሁ ዛሬ ከእናንተ ጋር አብሬ የምካፈልበት ለመመሪያ ጥቅስ የሚሆነን ዕብራውያን ምዕራፍ 6 ከቁጥር 11 እስከ 12 ያለውን ክፍል አብረን እንመለከታለን። የእግዚአብሔር ቃል ሕያው ነው፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል የእግዚአብሔር ቃልና ይህ ቃል ደግሞ እግዚአብሔር እነሆ ለሁላችንም በረከት ያረግልናል። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ነው። ቀጥታ ወደ ቃሉ እንሄዳለን። እንደዚህ ይላል፣ በእምነትና በትግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ያንዳንዳችሁ ያንን ትጋት እስከመጨረሻው እንድታሳዩ እንመኛለን ብሎ ነው የዕብራዊው ጻፊ የሚናገረው። የዕብራዊው ጻፊ ብዙ ጊዜ ሰዎች የተላየ ሰዎች ይተረጉሙታል። አንዳንዶች ሐዋርያ ጳውሎስ ነው ይላሉ፣ አንዳንዶች ጴጥሮስ ነው ይላሉ፣ አንዳንዶች በርናባስም ነው የሚሉ አሉ። መጽሐፍ ቅዱሳችን አዲሱ መደበኛና ይሄኛው ግን በጳውሎስ ላይ ስለሚያመለክት በጳውሎስ ላይ ስሙን ብንጠራ ምንም አይደለም። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ሐዋርያው ጳውሎስ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ብሎ የመጀመሪያውን ስንኝ እዛ ቦታ ላይ ያስቀምጠዋል። ብዙ ከተናገረ በኋላ መሃል ላይ እያለ ነው ይህንን ቃል የሚናገረው። አይኖቻችሁ ፈዘዋል ይላቸዋል። እነሆ አጥንትና ጅማት እስከሚቀለጥም ያለውን እግዚአብሔርን ቃል አልበላችሁም ይላቸዋል። እንደገና መለስ ብሎ ደግሞ እነሆ ወተት ጋትኳችሁ ይላቸዋል። ይሄድና መጀመሪያ የሆነውን ትምህርት ከተናገረ በኋላ ዳተኞች አትሁኑ፣ ነገር ግን የተስፋውን ቃል መውረስ የምትችሉ ትሆኑ ዘንድ ይላል። የመጀመሪያ እዚህ ላይ የምናየው የተስፋ ቃል የሚወርሱ የሚል ነው። እኔና እናንተ የእግዚአብሔርን የተስፋ ቃል የእግዚአብሔርን ክብር ለመውረስ የተጠራን ሰዎች ነን። የተስፋው ቃል ምን እንደሆነ እሺ አብረን እንመልከተው። የተስፋው ቃል እዚው ላይ ቁጥር 13 እና 14 ላይ በመናይበት ጊዜ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርካለሁ በርሱ በሚበልጥ በምንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ ይላል። በእውነት እየባረኩ እባርካለሁ። ምን አይነት አስገራሚ የሆነ ቃል ነው! ሁሉ ጊዜ የሚባርክ ቃል ነው እያለ ነው የሚናገረው። ሐላፊ ግስ አለው። አሁን ያለ ጉዳይ ነው፣ በሚቀጥለውም ዘመን ያለ ጉዳይ ነው። አያችሁ፣ ዓለም ቀውጥ በሞላችበት ሰዓት እነሆ አብርሃም እንኳን በዙሪያው ያለው ነገሮች በሙሉ ሙት በነበረበት ሰዓት እግዚአብሔርን አመሰገነ። የተስፋውን ቃል እንደሚሰጠው ስላመነ እግዚአብሔርን አመሰገነ ብሎ ሮሜ ምዕራፍ 4 ላይ ይናገራል። እንደዛ ነው የሆነው። ቀውጢ በሆነው ዓለም ውስጥ እግዚአብሔር መጣና እየባረኩ እባርካለሁ አለ። እኔና እናንተ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ ወንድሞቼ ሆይ ይሄ የተሰጠን የተስፋ ቃል የሆነው ጌታችን ኢየሱስ ክርስቶስ እንደሆነ የዕብራዊ መጽሐፍ እዛው ላይ ይናገራል።
ስለዚህም እግዚአብሔርን የተስቃቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በእውለት በማይለወጥ ነገር በፊታቸው ያለውን ተስፋ ለሚያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላው መካከል ገባ ይላል። ይህን ተስፋ እንደ ነፍሰ መልህቅ አለን። እርሱም እርግጥና ጽኑ የሆነ በመጋረጃው ውስጥ የገባ ነው ይላል። ይሄ ነው የሚያስደስተው። ዳተኞች አትሁኑ፣ ነገር ግን ወገኖች ሆይ ተዘርግታችሁ የተስፋውን ቃል ውረሱ። ዛሬም ይሄ ተስፋ ቃል ለኛ ነው። የእግዚአብሔር ስም የተመሰገነ ይሁን። ይህ የተስፋ ቃል እነሆ ወደ ሰማያት ከፍ ብሎ ወደ አብ ቀኝ ተቀመጠ ነው የሚለን። ወደፊት የሚፈጸም ነው። አሁን ያለ ነው። ስልጣናትና ኃይላትን ገፎ ድል ያደረ እነሆ አያዞረ አሳያቸው ይላል። ይሄንን ካደረገ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የዕብራዊ ጻፊ ምዕራፍ 1 ላይ ይሄንን ተመሳሳይ ነገር ነው የሚናገረው። እርሱ የክብሩ መንጸባረቅ ነው፣ የባህሪውን ምሳሌ የተሸከመ ነው። እነሆ ኃጢአታችንን ሁሉ በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ድንቅ ነገር ነው፣ ያንን ወረሱት ይላል። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ተስፋ ወገኖች ሆይ የማያልቅ ነው። እግዚአብሔር በዙፋኑ ላይ ወገኖች ሆይ እባርካችኋለሁ፣ በእውነት እባርካችኋለሁ ብሎ የተናገረው ዙፋኑ ወገኖች ሆይ የታመነ ነው። እርሱ የታመነው ጻድቅ እግዚአብሔር ነው፣ ስሙ የተመሰገነ ይሁን። ኢሳይያስ ምዕራፍ 45 ቁጥር 53 ላይ አስገራሚ ቃል አለ። እስቲ አብረን ይህንን ቃል እንመልከተው። ኢሳይያስ ምዕራፍ 45 ቁጥር 23 ላይ እግዚአብሔር በዙፋኑ ሆኖ የተናገረውን እነሆ ቃል ኪዳኑንና የተስፋ ቃሉን ያሳየናል። እንደዚህ ይላል፣ ቃሌ ከአፌ በጽድቅ ወጣለችና አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ማልኳል። ይሄንን ነው የሚናገረው። እኔ በዙፋኑ ላይ ተቀምጬ ጻድቁ እግዚአብሔር በዙፋኑ ላይ ተቀምጦ እነሆ ጉልበት ሁሉ ለኔ ይንበረከካል አለ። ዳዊት በመዝሙር 89 ላይ እንደዚሁ ተመሳሳይ ቃል ይናገራል። እንደዚህ ይላል መዝሙር 89 ቁጥር 14 ላይ የዙፋንህ መሰረት የጽድቅና ፍርድ ነው። የዙፋን መሰረት ጽድቅና ፍርድ ነው፣ ምህረትና እውነት በፊት ይሄዳሉ ይላል። አያችሁ፣ ይህ የእግዚአብሔር የተስፋ ቃል እነሆ እግዚአብሔር በዙፋኑ ላይ ሆኖ የበየነው ቃል ነው። የእግዚአብሔር ስም የተመሰገነ ይሁን። ዙፋኑ በአጠቃላይ መሰረቱ በሙሉ ታማኝነት የሚል ቃል ነው። አልለወጥም፣ አልሻርም፣ እነሆ ማንም እኔን የሚያሸንፈኝ የለም። የመጣው ቃል የበረከት ቃል ስራውን ሳይፈጽም አይመለስም እንዳለ ጌታችን ኢየሱስ ክርስቶስ በመጋረጃው በኩል በሰማይ አትገባና ተቀመጠ ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህም ነው ጽኑና እርግጠኛ የሆነ የተስፋ ቃል አለን ይላል። ይሄንን ተስፋ ሰጠዋችሁ ይላቸዋል። የእግዚአብሔር ስም ብሩክ ይሁን። መልካሙን እነሆ የምስራች እግዚአብሔር ተናገረ። መልካሙን የምስራች የሚያወሩ እነሆ እግሮቻቸው እንዴት ያማሩ ናቸው ይላል የእግዚአብሔር ቃል። ጽዮን ሆይ እነሆ ልብስሽን እልበሺ፣ ቅድስናሽን አንሺ፣ እነሆ ጩሂ ይላታል። የእግዚአብሔር ስም እንደዛ ነው የሚናገረው። ስሙን አውጁ፣ እነሆ በጽዮን ተራራ ንጉሶ እነሆ ተቀምጠዋል እያሉ ይናገሩ ዘንድ ኢሳይያስ ላይ የእግዚአብሔር ቃል ይናገራል። አያችሁ፣ ይህ የተስፋ ቃል ተፈትኖ ያለፈ ነው። ቃሌ በጽድቅ ወጣለች በሚልበት ጊዜ እነሆ ተፈትኖ የወጣ ቃል ነው ነው የሚለው። ከአንበሳ መንጋጋ የወጣ ቃል ነው። ቀይ ባህርን ያሸነፈ ቃል ነው። እነሆ ዮርዳኖስን ያሸነፈ ቃል ነው። ተፈትኖ የወጣ ቃል ነው። ያ ቃል ወገኖች ሆይ እነሆ እየሰራ ስጋና ደም ለበሰና መጣ፣ አሸንፎ በአብ ቀኝ ተቀመጠ። እነሆ ተፈትኖ የወጣ ቃል ነው።
ተራሮች ይፈልሳሉ ኮረብቶች ይወገዳሉ ቸርነቴ ግን ከአንቺ ዘንድ አይወገድም ይላታል ኢሳይያስ 54 ቁጥር 10 ላይ ውብ ቃል ነው እዛ ላይ ቁጭ ብለን በመናይበት ጊዜ አይናችንን በመናሳርፍበት ጊዜ ወንድሞቼና እህቶቼ አስገራሚ ቃል እዛ ላይ እናያለን ድንቅ ቃል ነው ተራሮች እነሆ ይፈልሳሉ ኮረብቶች ይወገዳሉ ቸርነቴ ግን ከአንቺ ዘንድ አይወገድም ይላል አንተ ተራራ ሆይ በዙራቤ ፊልት እነሆ ደልዳላ መሬት ሆናለህ ይላል ኢሳይያስ ምዕራፍ 40 ቁጥር 4 ላይ ተራራውና ኮረብታው ዝቅ ይበል የእግዚአብሔር ክብር ይገለጣል ስጋ ለባሽ በሙሉ ያዩታል ይላል አስገራሚ ነገር ነው እነሄንን ቃል ነው ይዘው የሄዱ ነቢያቶች ይሄንን ቃል ነው ሐዋርያቶች ይዘው የሄዱት ወገኖች ሆይ ከባድ ችግር ባጋጠማቸው ጊዜ ይሄ የወንጌሉ ቃል ወገኖች ሆይ እነሆ እንደ መጻተኛ እነሆ እንዲቆሙ ያደረጋቸው እነሆ ታላቂቱን ኢየሩሳሌምን በእግዚአብሔር እጅና በእግዚአብሔር ጣት የተፈጠረችውን ያዩ ዘንድ ያደረጋቸው ይሄ የተስፋ ቃል ነው ይሄ ነው ያቆማቸው የእግዚአብሔር ስም የተመሰገነ ይሁን ኢሳይያስ እዛው ላይ ምዕራፍ 54 ከ7 እስከ 8 ላይ እንደዚህ የሚል ቃል አለ ጥቂት ጊዜ ተውሽ በታላቅ ምህረት አስብሻለሁ በጥቂት ቁጣ ለቅስፈት አይን ፊቴን ከአንቺ ሰወርኩ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር ድንቅ ቃል ነው የእግዚአብሔር ስም የተመሰገነ ይሁን ሁለት ነገሮችን ይናገራል ቶልቶሎ ብዬ አልፋለሁ አንደኛው ጥቂት ጊዜ ተውኩሽ የሚል ነው ሌላው ደግሞ ለቅስፈት አይን ፊቴን ካንቺ ሰወርኩ ነው የሚላት ይህ አነጋገር በአንደኛው ወገን ላይ ሲገኝ እርሱ ደግሞ የሚሰራውን ሌላውን ስራ ደግሞ እዛ ላይ ያሳያል ታላቅ ምህረትን ባንቺ ላይ አደርጋለሁ ዘላለማዊ የሆነውን ቸርነቴ ካንቺ አይወገድም አላት የእግዚአብሔር ስም የተመሰገነ ይሁን መከራውና ቁጣው ወገኖች ሆይ ለጥቂት ጊዜ ነው ይላል ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እስከ 18 ያለው እንደዛ ነው የሚለው ጥቂት ጊዜ ነው ሊመጣ ያለው ይመጣል ይላል ዕብራውያንም ላይ ጥቂት ጊዜ አለች ያቺ ጥቂት ጊዜ የመከራ የምጥቀነች ነገር ግን ወገኖች ሆይ ሊገለጥ ካለው ክብር ጋር ሲመዛዘን እነሆ ቀላል እንደሆነ እናያለን ይላል እስቲ አብረን ቃሉን እንየው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ጀምሮ እንደዚህ ይላል ስለዚህም አንታክተም ነገር ግን የውጩ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን እለት እለት ይታደሳል የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርጋልና የሚታየው የጊዜው ነውና የማይታየው ግን ለዘላለም ነውና ይላል ይሄ ሰው አይቶታል ሃሌሉያ አይቶታል በተስፋ ቃል ውስጥ ያለውን እውነት ተረድቷል እንዴት አይነት መረዳት ነው ያለው እዚህ ላይ ወገኖች ወይ እነሆ አንታክትም ይላል አዳተኞች አንሆንም አለ የዕብራዊ ጻፊ አንታክትም የሚታየው ጥቂት ነው መከራው ለጥቂት ቀን ነው ለጥቂት ሰዓት ነው ለቅስፈት አይን ነው ውስጣዊ ሰውነት ቢጎሰቁል ለጥቂት ጊዜ ነው የምንበላውና የምንጠጣው ነገሮች ላይ ባሉት ሁኔታዎች ላይ በገሃዱ ዓለም ላይ ያለው ችግር ለጥቂት ጊዜ ነው ለቅስፈት አይን ነው የእግዚአብሔር ስም የተመሰገነ ይሁን ቁጣው ወገኖች ሆይ ይሄድና ያቆማል እያለ ነው የሚናገረው ዮሐንስ በፊጥሞን ደሴት ላይ ያለ ይሄንን ነው ያየው ቁጣውን ሁሉ ዘረዘረለት እግዚአብሔር ያንን መጽሐፍ ከፈተና ይሄ ይሆናል ካለው በኋላ መጨረሻ ላይ እነሆ ሁሉን አዲስ አደርጋለሁ አለ የእግዚአብሔር ስም የተመሰገነ ይሁን ወደዛ ክብር አስገባቸዋለሁ እንዳለ ጌታችን ኢየሱስ ክርስቶስ ላመኑት ይሄንን የተስፋ ቃል ሰጣቸው ስለዚህ ይሄንን የተስፋ ቃል አለ የዕብራዊ ጻፊ ልትወርሱ ዳተኞች አትሁኑ ነገር ግን እነሆ ተስፋ እስኪሞላ ድረስ እነሆ በትጋት እነሆ ተጠባበቁት ያዙት ይላል የእግዚአብሔር ስም የተመሰገነ ይሁን አያችሁ በጨለማው ዓለምና በእግዚአብሔር ክብር መካከል ሁለት ነገሮችን እናያለን
ለምሳሌ ብንወስድ በፊተኛው አዳምና በኋላኛው አዳም የምናየው ይሄ ነው። በፊተኛው አዳም ነገሮች በሙሉ ቀውስስ ገቡ ቀውስ ገባ። በአንዱ ሰው ኃጢአት ምክንያት ይላል ሞት ወደ ዓለም ሁሉ ገባ ይላል። ቁጣው የእግዚአብሔር ቁጣ ወደ ዓለም ሁሉ ገባ። ቢሆንም ግን ለቅስፈት ጊዜ ነው ለጥቂት ጊዜ ነው ይላል ሮሜ ምዕራፍ 5 ላይ ታዩታላችሁ። ሁለተኛው ደግሞ በኃጢአት ምክንያት ሞት እንደገባ ሞት ደግሞ በኃጢአት ገባ ይላል ሮሜ ምዕራፍ 5 ቁጥር 21 ላይ እናየዋለን። አስከራሚ ቃል ነው። እስቲ አብረን ይህንንም ቃል እንመልከተው። እንደዚህ ይላል አንድም ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም ፍርድ ከአንድ ሰው ለኩነኔ መጥቷልና። ስጦታው ግን ብዙዎችን በደል ለማጽደቅ መጣ። በአንድ በደል ሞት በአንድ በኩል ከነገሰ ይልቅም የጸጋን ብዛትና የጽድቅን ስጦታ የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ቁጥር 17 ላይ ይሄንን ነው የሚናገረው። እነሆ በሞት ምክንያት እነሆ ኃጢአት ነገ ገሰይልና ቁጥር 21 ላይ እንደዚህ ደግሞ የሚናገር ሚል ቃል አለው። ኃጢአት በበዛበት ይቅርታ አድርጉልኝ በደልም እንዲበዛ ህግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአትም በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታ ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን በላይ ነገሰ ይላል። ምን እያለ ነው ያለው? በፊተኛው አዳም ውስጥ ያሉ ሰዎች ሞትና ኃጢአት እየተፈራረቁ ይገዟቸዋል እያለ ነው ያለው። አንዴ ሞት ይገዛዋል አንዴ ኃጢአት ይገዛዋል። በኃጢአት ምክንያት ሞት ገባ በሞት ምክንያት ኃጢአት ገባ እያለ ኃጢአትም ሞትም አንድ ላይ ነክሰዋል ይላቸዋል። በሁፊ ሄ የሆነው በአዳም ምክንያት ኃጢአት ምክንያት ነው ይላል። ሁለተኛው ግን በሁለተኛው ሰው በክርስቶስ ኢየሱስ አለ። እነሆ የጽድቅ ስጦታና የጸጋ ስጦታ የሚቀበሉ በሙሉ በሕይወት ይኖራሉ ይነክሳሉ ይመላለሳሉ እያለ ነው የሚናገረው። ይሄንን የሚያግደው ኃይል የለም። አያችሁ ኃጢአት በበዛበት መጠን የእግዚአብሔር ጽድቅ ደግሞ በዛ እያለ ነው የሚናገረው። ምን አይነት ኃጢአት ውስጥ ነበርን የገባ ነው? ሮሜ ምዕራፍ 7 እዛው ላይ ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። ምንኛ ጎስቋላ ሰው ነኝ የሚለውን ቃል በመናጠናበት ጊዜ ምን ያህል ራቁትነት የተሰማኝ ሰው ነኝ የሚል ነው። ልክ አዳም ከኤደን ገነት ኃጢአት በሚሰራበት ጊዜ ራሱን ራቁት ሆኖ እንዳየው ማለት ነው። በክርስቶስ ኢየሱስ የሆኑት ደግሞ ወገኖች ሆይ የጽድቅን ልብስ እንደለበሱ ውስጣዊ ሰውነታቸው እለት በለት እንደሚታደስ ይሄ አጭር የሆነው እነሆ መከራ እንደሚያልፍ አውቀው በደስታና በማመስገን የእግዚአብሔርን ተስፋ እንደሚጠባበቁ እንደሚወርሱ የሚናገር ቃል ነው። የእግዚአብሔር ስም የተመሰገነ ይሁን። ሮሜ ምዕራፍ 7 ቁጥር 14 ላይ ተመሳሳይ ቃል አለ። ህግ መንፈሳዊ እንደሆነ እናውቃለን ካለ በኋላ ዋናው ሐሳብ እኔ ግን ከኃጢአት በታች ለሆነ የተሸጥኩ የሥጋ ነኝ ይላል። የሥጋ ነኝ ከኃጢአት በታች የተሸጥኩ ራሴን እንኳን የእግዚአብሔርን መልክና ምሳሌ እንኳን ለመግለጽ የማልችል የእግዚአብሔርን ክብር ለማሳየት የማልችል ከኃጢአት ስር በታች የሆንኩ ሥጋ ወገኖች ሆይ እንደ ኳስ የሚመታኝ እነሆ ምስኪንና ጎስቋላ ሰው ነኝ። ልታይ እንኳን አልቻልኩም ቀና አልል እንኳን አልቻልኩም በሱ ስር ውስጥ ነኝ ያለሁት እያለ ነበር ያለው። ይሄንን ከመሰለ ችግር ውስጥ እያለ እግዚአብሔር ወገኖች ሆይ ጸጋን ሰጠ። የእግዚአብሔር ስም የተመሰገነ ይሁን። ይሄ ነው ወገኖች ሆይ በፊተኛው አዳም ተስፋ ቢሶች ነን። ዓለምን ብታያት በግራና በቀኝ ትናንትና ዛሬ ነገ ነገ ወዲያ ወገኖች ሆይ ተስፋ ቢስ የሚሆን ነገር ይፈጠራል። እግዚአብሔር ወገኖች ሆይ ተስፋ የሰጠን አንድ ተስፋ ነው። እኔ ዓለምን አሸንፈዋለሁና እኔን ተከተሉ ነው ያለው። እግዚአብሔር ስም የተመሰገነ ይሁን። ይሄ በሽታ ኮቪድ-19 ሐሳቡ ስለመጣልኝ ነው። ከዚህ በፊት ብዙ ዓለምን ያወካት በሽታዎች ነበሩ።
አይደለም እንዴ እንደነ ኢንፍሉዌንዛ የመሳሰሉ ዓለምን ወገኖቹ አውቆ ብዙ ችግር አጋጥሟት ነበር አንዱ ሲያልቅ አንዱ ይተካል አንዱ ሲያልቅ አንዱ ይተካል ወገኖች ሆይ ተስፋ የምናደርገው እርግጠኛና ጽኑ የሆነው ጌታችን ኢየሱስ ክርስቶስ በመጋረጃው በኩል የገባ በአብ ቀኝ የተቀመጠ ሁሉን አዲስ አደርጋለሁ ያለ ጌታ ነው እግዚአብሔር ስም የተመሰገነ ይሁን ውስጣዊ ሰውነት በመናይበት ጊዜ የሚሆነው ይሄንን ነው ከዛ በኋላ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 8 ላይ አስገራሚ ቃላቶችን ምዛ ላይ ይናገራል ቶልቶሎ ብዬ ነው የሚሄደው እንደዚህ ይላል ድንኳን የሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ ለዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለን በዚህም ውስጥ በእውነት እንቃትታለንና ከሰማይ የሚሆነውን መኖሪያችንን እንድንለብስ እናፍቃለን ለብሰን ራቁታችንን አንገኝም በእውነት የሚሞተው በሕይወት ይዋጥ ዘንድ ለብሰን እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለንኛ ከብዶን እንቃትታለን ነገር ግን ለዚህ ለሰራን ለእግዚአብሔር ነው እርሱም የመንፈሱ ማያዣ ሰጠን እንግዲህ ሁሉ ጊዜ ታምነን በእምነት እንጂ በማየት አንመላለስም ይላል ዋናው ሐሳብ ዘጋና ያለው ጥቂት ሐሳቦችን እዚህ ላይ ይናገራ ከላይ ሲመጣ ቀላል ነው ይላል የዓለም መከራና እነሆ ሊገለጥ ያለው ክብር ጋር ሲመዛዘን ቀላል ነው ካለ በኋላ እዚህ ጋር በሚመጣበት ጊዜ ድንኳን የሆነው ሰውነታችን ራቁቱን ነው ያለው አንድ ቀን ይለብሳል ይያለ ነው ምን ይያለ ነው እዚህ ቦታ ላይ ውስጣዊው ሰውነታችን ክርስቶስ ኢየሱስን ለብሷል አስገራሚ የሆነው የክብር ተስፋ የሆነው ክርስቶስ ኢየሱስ በውስጣችን አለ ውጫችን ግን የመበሸቱን ነገር እየተጠባበቀ ነው የልጅነቱን ተስፋ እየተጠባበቀ ነው እነሆ በዚህ ሰዓት ስጋችን ከበደው ይላል ከበደው ነገር ግን በውስጣችን የሚኖረው ያ የሚያድሰው መንፈስ እለት በለት እነሆ በመንፈሱ በኩል አደሰን የሚል ሐሳብ ነው ያለው የእግዚአብሔር ስም ብሩክ ይሁን እና የእግዚአብሔርን ቃል እዚህ ቦታ ላይ በመናይበት ጊዜ እነሆ እናፍቃለን ይላል ምን ነው የምናፍቀው የእግዚአብሔር ፍቅር በውስጣችን ስላለ የእግዚአብሔር ፍቅር ግድ ስለሚለን ያቺ ሱላማጢቷ እንዳለችው እነሆ ተነድፍ ያለው እንዳለችው እንደዛ እንናፍቃለን በመናፈቅ ውስጥ ነው ያለ ነው በሰመመን ውስጥ ላይ ያለ ነው ውዴ የት ነው ያለች ተናፍቅ እንደነበረው ማለት ነው ሁለተኛው ደግሞ እንቀናለን የሚል ሐሳብ አለው በውስጣችን ያሳደረው የእግዚአብሔር መንፈስ ይቀናል የቅናአትን መንፈስ ለክርስቶስ ሙሽራ የመሆንን ነገር ይናገራል የእግዚአብሔር ስም ብሩክ ይሁን እንግዲህ በፊተኛው አዳም እንደዛ ከሆነ በኋለኛው አዳም ደግሞ ይሄንን የመሰለ ባርኮት እግዚአብሔር እነሆ አባረኳችሁ እያለ ነው የሚናገረው ፊተኛው አዳም ወገኖች ሆይ ብዙዎች ሞቱ ይላል ሮሜ ምዕራፍ 5 ላይ ቁጥር 15 ላይ ብዙዎች እንደሞቱ ሁሉ በኋለኛው አዳም ደግሞ ብዙዎች ጸደቁ ብዙዎች በሕይወት ነገሱ ይላል ብዙ ናቸው እግዚአብሔር የፈጠራቸው እነሆ ግን ምርኮኞች ነበሩ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሄደና እነሆ ወገኖቼ ምርኮን ማረከ ይላል የእግዚአብሔር ቃል በኢሳይያስ 53 ላይ ማረከ ከሃያላን ጋር ርስትን ተከፋፈለ እነዚህ የኔ ናቸው ይገቡኛል ብሎ በደሙና በስጋው ዋጃቸው የእግዚአብሔር ስም የተመሰገነ ይሁን የተማረኩትን ነፃ አወጣቸውና ስጦታን ሰጣቸው ተንበሸበሹ ነው የሚለው እነሆ በፊተኛው አዳም ወገኖቼ ሲታይ ነገር ሁሉ የጨለመበት ነው ያለቀ ጉዳይ ነው ምድር እሾህና አመክላ ታበቅላለች ብርና ወርቁ ወገኖቼ ይዝላል የሰው ጉልበት ሁሉ ወገኖቼ ይብረከረካል ይሄ ነው የሚሆነው የዚህ ዓለም መልክ አላፊ ነውና ይላል ሐዋርያው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ ብዙዎች ወገኖች ሆይ በዛ ውስጥ ገብተው በሞት ይገኛሉ በክርስቶስ ኢየሱስ ግቡ ወገኖቼ ሕይወት ነው የእግዚአብሔር ስም የተመሰገነ ይሁን ሕይወትን የማታውቁ ወንድሞቼና እህቶቼ እግዚአብሔር የሰጠን ተስፋ አለ ኢየሱስ ክርስቶስ የሚባል
ህይወታችሁን ነፍሳችሁን ስጋችሁንና መንፈሳችሁን የሚጠብቅ ታማኝ የሆነ ጌታ አለ። የእግዚአብሔር ስም የተመሰገነ ይሁን። ይሄ ይሆናል። እግዚአብሔር በኋለኛው አዳም አስገራሚ የጽድቅ ልብስ አለበሰን። እነሆ ተስፋን ሰጠን። ከአፌ በጽድቅ ወጣቻለ። በከንቱ እንዲሁ አትመለስ። ያዕቆብ ምዕራፍ 1 ከቁጥር 16 እስከ 18 ያለውን እስቲ አብረን በዚሁ ላይ እንመልከተው። እንደዚህ ይላል፣ የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ ለመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንዲሆን በእውነት ቃል አስቦ ወለደን ይላል። ይሄ ወገኖች ሆይ ከዛ ጋር አብሮ እንዴት ይገናኛል ትሉኝ ይሆናል። ሚለው ምንድነው? በክርስቶስ ኢየሱስ በእውነት ቃል የታሰበ ሰባችሁት እግዚአብሔር በሰማይ እነሆ የላከው ስለሆነ ነው ይላል። ሰማያዊ ስለሆነ ነው። ፍጹም በረከት ያለው በክርስቶስ ስለሆነ ነው ይላል። ብዙ በረከቶችን ይዞ መጥቷል። ብዙ እነሆ ብርሃናትን ይዞ መጥቷል። ልክ ብርሃን በቀለም እንዳሸበረቀች ኢየሱስ ክርስቶስ የእግዚአብሔር ብርሃን ነው። ይህ ብርሃን ወደኛ መጣና ለፍጥረቱ የበኩራት አድርጎ ያንን በረከት እንድንወርስ አደረገን። የክብር ተስፋ የሆነው ክርስቶስ በውስጣችሁ ይነግሳል እንደማለት ነው። ብዙ በረከቶችን ሰጠን። በክርስቶስ ኢየሱስ ምንጭ እነሆ አገኘን። ምንጭ ፈለቀ። ያ በኋለኛው አዳም ወገኖች ሆይ ምንጭ ፈለቀ። ቤተ ክርስቲያን በዚህ ሰዓት ወንድሞቼ፣ ቅዱሳን ወንድሞቼና እህቶቼ በዚህ ሰዓት እኛ የምንሰብከው ወንጌል ወገኖች ሆይ ሞትን ያሸነፈ ምንጭ ነው። የእግዚአብሔር ስም የተመሰገነ ይሁን። እነሆ ብሞት እንኳን እነሳለሁ። ታምኛለሽን አላት። አንቺ ታምኛለሽን? እኔ እኮ ሕይወትና ትንሣኤ ነኝ አላት። እኔን የሚሰሙ ሙታን በሙሉ ይነሳሉ አለ። የእግዚአብሔር ስም የተመሰገነ ይሁን። ምንጭ ተከፈተ። ከየት መጣ? እነሆ ይህንን ምንጭ እንዴት አገኘ ነው? እዛው ወደ ዋናው ሐሳብ ሄደን እናጠቃልላለን። የእግዚአብሔር ስም የተባረከ ይሁን። ይሄ ተስፋ ወገኖች ሆይ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እንግዲህ ተስፋ አለ። እንግዲህ ክብር አለ። ኢየሱስ ክርስቶስ ጽኑና እርግጠኛ የሆነ ጌታ ነው። በመጋረጃው በኩል ያለፈ ጌታ ነው። በመጋረጃው በኩል የሚለውን ቃል በምናይበት ጊዜ በዕብራውያን ምዕራፍ 19 ቁጥር 10 ከ19 እስከ 20 ድረስ ዕብራውያን ምዕራፍ 19 ከቁጥር 19 እስከ 20 ላይ እንደዚህ ይላል። እንግዲህም ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስ በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። አያችሁ፣ ሂዱ ይላቸዋል፣ ውረሱ ይላቸውና አሁን እዚህ ቦታ ላይ መጣና እንግዲህ አለ። በመጋረጃው ማለት በክርስቶስ ኢየሱስ በስጋው በኩል ክርስቶስ ኢየሱስ ስጋና ደም በመልበሱ ምክንያት ስጋው ስለተቆረሰ ለእኛ ስለወሰነልን ለእኛ ዋጋ ስለከፈለልን በዛ በኩል መግባትን አግኝታችኋል። ምን እያለ ነው? ምንጩ የወጣው ከመስቀሉ ስር ነው ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ይህ ጌታ ወገኖች ሆይ ከተቀበለው መከራ እነሆ ብዙ ትምህርትን ተማረ ይላል። እዛ ላይ ዕብራውያን ምዕራፍ 5 ቁጥር 8 ላይ ምንድን ነው የተማረው? ከዛ በኋላ የተማረውን ከተናገረ በኋላ ታዘዘ ይላል። የተማረው ወገኖች ሆይ ለእግዚአብሔር ራስን ማስገዛት ነበረ። ስለዚህ ወንድሞቼና እህቶቼ ለእግዚአብሔር የተስፋው ቃል ራስን ማስገዛት ይገባናል። ሮሜ ምዕራፍ ዕብራውያን እዛው ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል። እንደ መልከጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ካለ በኋላ ለሚታዘዙት ሁሉ የዘላለም ምክንያት ሆናቸው
ይላቸዋል ለሚታዘዙት አሁን ለሚዘረጉ ሰዎች አሁን ወደ ሰማይ በአብቀኝ ተቀመጠው ለሚያምኑ ሰዎች አሁን አይናቸውን እነው አንስተው ለሚቆሙ ሰዎች ለነሱ ምክንያት ሆናቸው ይላል ምክንያት የሚለውን ቃል በመናጠናበት ጊዜ ምንጭ የህይወት ምንጭ ሆናቸው የማያቋርጥ እነው የሚፈነዳ እነው ኃይል ሆናቸው የሚል ነው የእግዚአብሔር ስም የተመሰገነ ይሁን ለዚህ ነው በጨለማው ዓለም ውስጥ በመንመላለስበት ጊዜ እርግጥ ኢየሱስ ክርስቶስን በአብ ቀኝ ተቀምጦ ካየነው ወገኖች ሆይ ተረት አይደለም ውስጣችን ውስጥ ይሄ ነገር ሲበራ ወገኖች ሆይ እንደነ ሐዋርያቶቹ ወገኖች ሆይ በክብር መመላለስ እንችላለን ሐዋርያው የሚናገረው መልእክት ይሄንን ነው የእግዚአብሔር ስም የተመሰገነ ይሁን ኢየሱስ ክርስቶስ በስጋው ወገኖች ሆይ በመስቀል ላይ ያንን ምንጭ ከፈተው የዕብራዊው ጻፍ የሚናገረው ይሄ ነው ለዚህ ምክንያት ሆነን ስለዚህ ወገኖች ሆይ ወደ በስጋው በኩል እንድንገባ አዲስና ሕያው የሆነ መንገድ ከፈተልን አዲስ እርከን ከፈተልን ኢየሱስን ካየን ኢየሱስን ከተመለከተን ኢየሱስን ወገኖች ሆይ በአብ ቀኝ የተቀመጠውን ካየን ለዚህ ነው የቆላሲያስ ጻፊ በሚናገርበት ጊዜ እነሆ ሞታችኋልና ምድራዊው ነገር ሞቷል እንዴት ትቀሰቅሱታላችሁ ለምን ታነሱታላችሁ ያንን ግደሉት ሐሳባችሁና ምኞታችሁ በሙሉ ሰማያዊ ይሁን አለ እግዚአብሔር ይመስገን ያን ጊዜ የትንሣኤው ኃይል ይነሳል የእግዚአብሔር ስም የተመሰገነ ባዶች ስንባል አለ ምስጊኖች የተባልን ስንባል የተራቆትን በምንባልበት ጊዜ ሕያዋን ሆነን እንገኛለን አለ ብድግ ብለን እንገኛለን ይሄ ሰው ምናልና እንዴት ብሎ ተነሳ በሚባልበት ጊዜ ወገኖች ሆይ የውስጥ ሰውነቱ ምን ሆኗል ማለት ነው እነው በኃይል ታድሷል ማለት ነው የእግዚአብሔር ስም የተመሰገነ ይሁን ቆላሲያስ ምዕራፍ 2 ቁጥር 9 እና 11 ላይ እንደዚሁ ተመሳሳይ ሐሳብ አለ የመለኮቱ ሙላት ይላል በሰውነቱ ተገልጦ ይኖራል በኋላ ካለ በኋላ እነሆ የሰውነትን ሥራ ሁሉ ኢየሱስ ክርስቶስ ገፈፈው ይላል በአዳማዊ ባህር የነበረውን ይሄንን ሥርዓትና አስተዳደር ሁሉ አሸነፍኩት አለና ገፈፈና እነሆ እያዞረ አሳያቸው ወደ ድሉ ግቡ አላቸው የሚል ሐሳብ አለው እርግጠኛና ጽኑ ሆኖ ተፈትኖ ያለፈ ጌታችን ኢየሱስ ክርስቶስ ነው ወደ ኢየሱስ ክርስቶስ ወገኖች ሆይ እንመልከት አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ ተመሳሳይ አስገራሚ የሆነ ቃል አለ እንደዚህ ይላል ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይህም ርስት በመጨረሻ ዘመን ይገለጥን ለተዘጋጀላችሁ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ይሆናል አለ አንደኛ እዛ ቦታ ላይ ምን ይላል አንደኛ ኢየሱስ ክርስቶስ ከሙታን ተነስተዋል ይላል ሐዋርያ ጳውሎስ ጴጥሮስ ነው የሚናገረው ሁለተኛ ሕያው ነው ይላል ሞቼ ነበር አሁን ተነስቻለሁ የሲኦልና እነሆ የሞት እነሆ ቆልፍ ከኔ ዘንድ አለ እንደሚለው ነው ከዛ በኋላ የማይጠፋ ርስት ይለዋል የማይበሰብስ በፊተኛው አዳም ውስጥ ያለ አይደለም በኋላኛው አዳም ውስጥ ያለ ሁሉን አዲስ አድርጎ በአብ ቀኝ የተቀመጠ ማለቱ ነው አይበሰብስም ሰማያዊ ነው ከሰማይ የመጣ ነው ስጋ የለበሰ ነው የተነሳ ሳነው እያለ ነው የሚናገረው መጨረሻ ላይ እድፈት የለውም ይላል የማይነካካ ነው ኃጢአት የለበትም ቅዱስ ነው ንጹህ ነው ቅዱስ ነው የሚል ሐሳብ አለው ክርስቶስ ኢየሱስ የኛ ቅድስናችን ነው ጽድቃችን ነው ቤዛነታችን ነው ክብራችን ነው ሰማያዊ ነው በእምነት የምንጨብጠው ነው ክርስቶስ በውስጣችን የሚኖርበትና በዛ ባመነው እምነት የምንመላለስበት ነው ጉልበት ይሆነን ነው ሐዋርያው ጳውሎስ ለሮሜ እንደተናገረው ማለት ነው የአብርሃም ወገኖች ወይ ችግርና ነገሮች ተስፋ ባጣበት ጊዜ ተስፋ ይዞ አመነ ተስፋ በሌለበት ጊዜ ብርታት የሰጠው ያ የእግዚአብሔር እነሆ ተስፋ ነበረ ሕያው የሆነው ተስፋ ነበረ ይሄንን ነው የተናገረ ያለው የእግዚአብሔር ስም የተመሰገነ ይሁን እርግጥ ነው ጌታችን ኢየሱስ ክርስቶስ በአብ ቀኝ ተቀምጧል ዕብራውያን ምዕራፍ 2 ላይ ተመሳሳይ ቃላት ይናገራል እርግጥ ነው ጌታችን እነሆ በዛ ቦታ
ይገኛል ሆኖም ግን ወንድሞቼና እህቶቼ በአብ ቀኝ እነሆ ሁሉን በስልጣኑ ቃል ከደገፈ በኋላ በአብ ቀኝ ቢቀመጥም አሁን ነገሮች እነሆ በእጁ ላይ እንደተያዙ አናየም ይላል ምን እንደሆነ አሁን ግዜው ገና ነው እያለ ነው የሚናገረው በኋላ ግን ምዕራፍ 12 ላይ በሚመጣበት ግዜ ወደ እግዚአብሔር ክብር ደርሳቸዋል በጣም እኮ ቅርብ ግዜ ነው ያለው ግን ሆ ሊመጣ ያለው እየመጣ ነው የእግዚአብሔር ክብር እነሆ ዛሬም ይገናኛቸዋል እነሆ የማያልፈው ርስት ግን ይጣብቃቸዋል እያላቸው ነው የሚሄደው አያችሁ እዚው ላይ የመጨረሻው ሐሳብ እዚው ላይ እንግዲህ ይላል ምዕራፍ 6 ዕብራውያን ምዕራፍ 6 ቁጥር 11 እና 12 ላይ በእምነትና በትግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ነው ትጋት እስከመጨረሻ እንድታሳዩ እንመኛለን ይላል ይሄ ሐሳብ አስገራሚ ቃል አለ እዚች ላይ አንደኛ ዳተኞች የሚለው ዳተኞች ማለት ምንድነው ዳተኛ ማለት ወገኖች ሆይ እነሆ ለማየት እነሆ የዘገየ ለመስማት የዘገየ ጆሮው የደነዘዘ አይኖቹ የፈዘዙ ማለት ነው ይሄን ነው የሚናገር ዳተኞች እንዳትሆኑ ማለት ይሄን ነው አይናቹ ለእነሆ የእግዚአብሔርን ክብር ለማየት እንዳይፈዝ ይሁን እያላቸው ነው ይሄንን ግን አለ እውነተኛ የሆነ ጌታ ኢየሱስ ክርስቶስ አለ በሰማያት የተቀመጠ ነው ስለዚህ በእምነትና በትዕግስት የተስፋውን ቃል ወረሱት ይላቸዋል የእግዚአብሔር ስም የተመሰገነ ይሁን አያችሁ ተስፋችን የት ጋ ነው የሚሞላው የኛ ተስፋ ወገኖች ሆይ ጠንክረን በዚህ ጊዜ የሚኖርን ተስፋ የት ነው ብለን በምንልበት ጊዜ ትዕግስትና መረዳት በእኛ ህይወት ውስጥ ሲገባ ማለት ነው ይሄ ሲሆን ወገኖች ሆይ የነቃን ክርስቲያኖች እንሆናለን ይሄ ሲሆን ወገኖች ሆይ እነሆ የማይነበገር ክርስቲያኖች እንሆናለን ይሄ ሲሆን ለዓለም ወገኖች ሆይ ብርሃን የምናበራ ሰዎች እንሆናለን ማለት ነው አስገራሚ ቃል ነው እዛ ላይ የሚናገረው ብዙ ሐሳቦች አሉት አንድ ሁለት ሐሳቦችን 3 ደቂቃ ስጡኝና ልጨርስ ምን ይላል አንደኛው ተስፋ እስኪሞላ ድረስ ይላል ተስፋው የሚሞላው በእምነትና በትዕግስትና በመረዳት ነው ይላል ቆላሲያስ ላይ ምዕራፍ 2 ላይ ትዝላችኋል በፍቅር ተባብረው ይላል አይደል ወደ መስተዋል ወደ ማስተዋል ወደ መረዳት ባለጠግነት እንዲደርሱ ክርስቶስ ኢየሱስን እንዲያውቁ ይሄንን እጋደላለሁ መረዳት ያስፈልጋቸዋል እንጂ ዳተኞች አትሆኑ የሚላቸው ቃል ነው የዕብራው ጻፊ እዚህ ላይ የሚናገረው ሁለተኛው እምነት ይለዋል እምነት ይለዋል እምነት ምንድነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል ዕብራውያን ምዕራፍ 11 ላይ የሚያስረግጥ የሚለውን ቃል በመናጠናበት ጊዜ ይሄንን ተስፋ እንዲሞላልን ካስፈለገ እምነት የምትባል ነገር አለች ይቺ እምነት በአንደኛው ባህሪ ምን እንደሆነ ታውቃላችሁ እነሆ ተስፋ የምናደርገው ነገር ያስረግጠዋል ይላል የእግዚአብሔር ስም የተመሰገነ ይሁን ይሄ ሰው ምን ቦልድነስ አገኘ ትላላችሁ ይሄ የመጣው ከውስጥ ነው በሚታየው ሳይሆን በጉዛኑ ዓለም ሳይሆን ወገኖች ሆይ ከእግዚአብሔር ቃል ወገኖች ሆይ አይናችን በሚበራበት ጊዜ ነው ጥልቅ ነው የሚመጣው በአብ ቀኝ ያለ ነው ለዚህ ነው ሐዋርያው ጳውሎስ እዚህ ላይ ሲናገር እነሆ እርግጠኛና ጽኑ ሆኖ በመጋረጃው በኩል የገባ እንደ ነፍሰ መልህቅ እነሆ የሆነ የያዘን ነገር ነው ነው የሚለው እንደ ነፍሰ መልክ እዚህ ጋር በምን ይገናኛል ልትሉኝ ትችላላችሁ አስገራሚ ቃል ነው የሚለው ምንድነው እምነት የሚያስረግጥ ነው ሲል ጥልቅ ነው ይላል ሁለት ቃሎች ላይ ያሉት አክቹአሊ በግሪክኛው አንደኛው ሃይፖ የሚለው ነው ጥልቅ ነው ይላል ሁለተኛው ደግሞ ሃሜቲኒያ የሚል ቃል አለው ይሄ ደግሞ ምንድነው የቆመ ነው ይላል ጥልቅ ሆኖ የተመሰረተ መሰረት ነው ማለት ነው የእግዚአብሔር ስም የተመሰገነ ኮንክሪት ነው አይነሳም በምንም አይነት ልትባግሩት አትችሉም ሕያው ነው እያለ ነው የሚናገረው አትዚላቸዋል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 10 ላይ ምንድን ነበር የሚናገረው የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ምን ያደርጋል ይላል ይመረምራል ይላል ምን ነው የሚመረምረው ጥልቅ የሆነው ክርስቶስ በአብ ቀኝ የተቀመጠው ነው ለዚህ ነው ሐዋርያው ጳውሎስ ሲናገር በኋላ ላይ መጥቶ የክርስቶስ ኢየሱስ አእምሮ ይኖራችሁ አለ
እኛ እኮ የምናውቀው መንፈሳዊ ነገር ነው እንጂ ስጋዊ ነገር አይደለም ዓለማዊ ነገር አይደለም ከሰማይ የመጣውን እያለ ነው የሚናገረው የእግዚአብሔር ስም የተመሰገነው ሁለተኛው ባህሪ ምንድነው የማናየውን ነገር የሚያስረዳ ነው ይላል ድንቅ ቃል ነው የማናየውን ነገር የሚያስረዳ ነው ይላል ይሄ የሚለው ምንድነው በጉዙአኑ ዓለም ያልታየ እውነት የሆነውን ነገር ግን ወደ ብርሃን የሚያወጣ ነው የሚል ነው አይናችን በሚበራበት ጊዜ አሃ ይቺ ነገር ገባች ከስሜ ይልቅ አወኩት ከምዳስሰው ይልቅ እነሆ ተረዳውት የምትሉት አይነት መረዳት ሲመጣ መረጋገጥ ሲመጣ ማለት ነው ያን ጊዜ ወገኖች ሆይ ተስፋው ምን ሆነ ማለት ነው ሞላ ማለት ነው እስከዛ እንድትደርሱ አጥንትን እስከምትግጡ የሚል ሐሳብ አለ ሌላ ጊዜ ሌላ ሐሳብ አለ የእግዚአብሔር ስም የተመሰገነው ነገር ግን ይሄንን ሐሳብ ተናግሬ ልጨርስ በእምነትና በትግስ የተስፋውን ቃል የምትወርሱ ይላቸዋል የዕብራዊ ጻፊ ተስፋና እምነት ትግስት ብሎ ተናገረው ሐዋርያው ጳውሎስ ግን በሮሜ ላይ ዘርዝሮ ይናገራል ሮሜ ምዕራፍ 5 ላይ ተስፋ አለ ካለ በኋላ መከራ አለ አለ ከመከራው በኋላ ደግሞ ትዕግስት አለ አለ ከትዕግስት በኋላ ደግሞ የተፈተነ ማንነት አለ አለ ከዛ በኋላ ደግሞ የክብር ተስፋ አለ አለ ይሄንን ለእናንተ ሞርክ እትቼ እሄዳለሁ ጌታ ይባርካችሁ